አንቺን እንቅልፍ ሰዓት ላይ ከፍተኛ የሆነ ተጽዕኖ ያሳድሩ ነው። ታዲያ እነዚህ ማህበራዊ ሚዲያዎች ገሸሽ ማድረግ ያለብን ሰዓት የትኛው ነው? የዘመኑ ወጣቶች በማህበራዊ ሚዲያዎች ላይ የሚያጠፉትን ጊዜ ለተመለከተ ወዴት እየሄድን ነው የሚለውን ጥያቄ ያስነሳሉ። ባደጉት ሀገራት የሚገኙ ከ11 እስከ 15 ዓመት የዕድሜ ክልል ውስጥ የሚገኙ ወጣቶች በአማካይ ከ6 እስከ 8 ሰዓታት ማህበራዊ ሚዲያዎች ላይ ወሬዎችን ይቃሉ ያሳልፋሉ። አንድ የተሰራ ሌላ ጥናት ደግሞ በእንግሊዝ የሚገኙ እድሜያቸው ገፋ ያሉ ሰዎች በእንቅልፍ ከሚያሳልፉት ጊዜ በበለጠ ማህበራዊ ሚዲያዎችን በመጠቀም ያሳልፋሉ ይላል። አሜሪካ ውስጥ ደግሞ ከ13 እስከ 18 እድሜ ክልል ውስጥ ካሉት ታዳጊዎች 70% የሚሆኑት ስናፕቻት የተባለው የማህበራዊ ሚዲያ የሚጠቀሙ ሲሆን ኢንስታግራም የተባለው ማህበራዊ ሚዲያ ከፍተኛ ተከታዮች አሉ ተብሏል። በዓለማችን የማህበራዊ ሚዲያዎች ተጠቃሚ ቁጥር ከ3 ቢሊዮን በላይ እንደሚሆን ይገመታል። አብዛኛዎቻችን ደግሞ ከአንድ በላይ ማህበራዊ ሚዲያ አማራጮችን እንጠቀማለን። በአማካይም ከ2 እስከ 3 ሰዓት በእነዚህ ማህበራዊ ሚዲያዎች እናጠፋለን። በማህበራዊ ሚዲያዎች እና በድብርት መካከል ያለው ግንኙነት ስናስብ ሁለት አይነት ተጽዕኖ እንዳለው ማስተዋል ይቻላል። የመጀመሪያው ድብርትን ለማራገብ ማህበራዊ ሚዲያዎች የሚጫወቱት ሚና ሲሆን፣ ሁለተኛው ደግሞ ማህበራዊ ሚዲያዎችን አብዝተን ስንጠቀም የሚፈጠር ድብርት ነው። ነገር ግን በቅርቡ 2000 ሰዎችን አሳትፎ በተሰራ አንድ ጥናት መሰረት ማህበራዊ ሚዲያዎች አሉታዊ ተጽዕኖአቸው ከፍ ያለ እንደሆነ ያሳያል። በጥናቱ መሰረት ማህበራዊ ሚዲያዎች አብዝተው እንዲጠቀሙ የተደረጉ ተሳታፊዎች ድብርት፣ ጭንቀትና በአካባቢያቸው ካሉ ሰዎች ጋር ምንም አይነት ግንኙነት አለመፈለግን የመሳሰሉት ምልክቶች ይታይባቸዋል። ምናልባትም ማህበራዊ ሚዲያዎችን የሚጠቀሙ ሰዎች ከጓደኞቻቸው ጋር እየተገናኙ ወይም መልእክት እየተለዋወጡ ሊሆን ይችላል። ነገር ግን ከየትኛውም ጓደኞቻቸው ጋር ፊት ለፊት ተያይተው አያወሩም ይላሉ በፒትስበርግ ዩኒቨርሲቲ የመገናኛ ብዙሃን ጥናት ቴክኖሎጂና ጤና ማዕከል ዋና ዳይሬክተር የሆኑት ብራኒያ ፕሪማክ የጥናት ቡድናቸው 1700 ወጣቶች ላይ በሰሩት ጥናት መሰረት ማህበራዊ ሚዲያዎችን የምንጠቀም ሰዓት የሚያሳድርብንን የጫና አይነት ይለያየዋል። እንቅልፍ ከመተኛታችን ከ30 ደቂቃ በፊት ማህበራዊ ሚዲያዎችን የምንጠቀም ከሆነ ጥሩ ያልሆነና በጣም አጭር እንቅልፍ እንድንተኛ ሊያደርገን ይችላል ይላሉ ፕሪማርክ። ይህ የሚሆነው ደግሞ ከስልካችን የሚወጣው ሰማያዊ ጨረር ፕላቶኒን የተባለውን በሰውነታችን ውስጥ የሚገኘውን ንጥረ ነገር ስለሚጎዳው ነው። ይህ ንጥረ ነገር ደግሞ ዋነኛ ስራው የእንቅልፍ ሰዓት ሲደርስ እንድንተኛ ማድረግ ነው። ሌላኛው ምክንያት ደግሞ ከመተኛታችን በፊት በማህበራዊ ሚዲያዎች የምንመለከታቸው ዜናዎችና ሌሎች መረጃዎች ብዙ ሀሳብ ያመጡብናል። በመተኛችን ሰዓት ስለ መረጃዎች መሰላሰል እንጀምርና እንቅልፋችን እያየ ነው ያመልጠናል ሲሉ ያብራራሉ ፕሪማክ። ከዚህ በተጨማሪ ከእንቅልፍ በፊት የሰውነት እንቅስቃሴ ማድረግ ጥሩ እንቅልፍ እንድንተኛ ማድረጉ እሙን ነው። ብዙ ጊዜያችን በማህበራዊ ሚዲያ ባሳለፍን ቁጥር ደግሞ የእንቅስቃሴ ሰዓታችን ይቀንሳል ማለት ነው። ይህም ሌላ ችግር ነው። ብዙ ተጠቃሚዎች ባሏቸው እንደ ፌስቡክ እና ኢንስታግራም ባሉ ማህበራዊ ሚዲያዎች
ሰዎች ጥሩ ህይወት እየመሩ እንደሆነ የሚያሳዩ ምስሎችን በለጠፉ ቁጥርና ስለጎበኟቸው ቦታዎች ባወሩ ቁጥር የእኛን ህይወት ከእነሱ ጋር እያወዳደር የምንጨነቅ ከሆነ ወደ ድብርትና እንቅልፍ ማጣት መውሰዳቸው ደግሞ ሌላኛው የማህበራዊ ሚዲያ ጉዳት ናቸው። የእንቅልፍ ሰዓታችን በቀነሰ ቁጥር ደግሞ ለልብ በሽታዎች ያለን ተጋላጭነት ይጨምራል። የስኳር በሽታና አላስፈላጊ ውፍረትን የመሳሰሉ ችግሮችንም አብሮ ይዞ ይመጣል። በዚህ በጣም ተጎጂ የሚሆኑት ደግሞ ታዳጊዎች ናቸው። ምክንያቱም ሰውነታቸው ገና እንደ እድገቱ ያልጨረሰ እንደመሆኑ እንቅልፍ ማጣት ብዙ የሰውነት ስርዓቶችን የማዳከምና የማጥፋት እድሉ ከፍተኛ ነው። ስለዚህ ይላሉ ባለሙያ፣ ቤተሰቦችና መምህራን ታዳጊዎች በማህበራዊ ሚዲያዎች ላይ ስለሚያጠፉት ጊዜ ሊጠይቁና ክትትል ሊያደርጉ ይገባል። የዛሬውን ጨርሻለሁ። ከልብ አመሰግናለሁ ስለተከታተላችሁ።